እግዚአብሔር ሰላምታ እንደመሰነበታችሁ እንደመሰነበታችሁ እንደዋላችሁ አሜን። ስለሁሉም ነገር ምንም መተኪያ የሌለው አባታችን አምላካችን እግዚአብሔር ሁላችንንም ዕለት ዕለት የምንሰራውን መተላለፋችን ሳይመለከት በጣም ትንሽ የሆነውን ጽድቃችን በማሰብ በሕይወት በሰላም በጤና ጠብቆ ከዛሬ ስላደረሰንና ሕይወት የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የተባረከና የተመሰገነ ይሁን። እንግዲህ ያው ቅድም በጸሎቱ ላይ የተነበበውን ወንጌል መነሻ አድርገን ያው በጥቂት ደቂቃዎች ውስጥ ራሳችን እናያለን። እግዚአብሔር ደግሞ ለእኛ የሚለውን ነገር እንሰማለን። እግዚአብሔር ያው ሲናገር የእኛን ዓላማ ሳይሆን የራሱን ዓላማ ነው የሚናገረው። እግዚአብሔር እኛ በጠበቅነው መንገድ እኛ በምንፈልገው መንገድ ሳይሆን በሚያስፈልገን መንገድ ነው የሚናገረው። አይሻልም? ስለዚህ ምናልባት ለእኛ ያልተመቸን አነጋገር ሊመጣ ይችላል። በወንጌል ውስጥ ወንጌሉን እኛ እንደተመቸን ማድረግ አንችልም። ወንጌሉ ግን እሱን እንደሚመቸው እኛን ማድረግ ይፈልጋል። ስለዚህ የእግዚአብሔር ቃል እኛን ቢያበጀን ይሻላል አይደል? እኛ ቃሉ ከምናበጀው አይሻልም? ስለዚህ የእግዚአብሔር ቃል ሁላችንንም በእውነት መልካም አድርጎ እንዲሰራን እግዚአብሔር ይርዳል። በዚህ በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምሮ ቅድም አባታችን ያነበቡት ነው። በዚህ ሰሞን ያው እንግዲህ የፋሲካ ሰሞን እንደመሆኑ መጠን ካለፈው እሁድ ጀምሮ እስከ ነገ ዳግም ትንሣኤ ድረስ ያሉት ቀናት ሁሉም ነገር ጸሎታቸው ምንባባቸው አንድ አይነት ነው። እንደ አንድ ቀን ሆነው ነው የሚከበሩት። በእርግጥ እያንዳንዱ ቀኖች የየራሳቸው የሆነ ስያሜ ያላቸው፣ በተለይ ከሆሳዕና ጀምሮ ብናስበው የሕማማቱ ሳምንት፣ ከዛም ቀጥሎ የፋሲካ ሳምንት፣ እያንዳንዱ ቀን የራሱ የሆነ መጠሪያ አለው። ከሆሳዕና ጀምሮ ሆሳዕና ብዬ በነገራችሁ፣ ከዛ በመቀጠል ደግሞ ማግስቱ ሰኞ ነው አይደለ? የሕማማቱ መጀመሪያ በነገራችን ላይ እየተደማመጥ ነው አይደል? እየሰማችሁ ነው? ያው ምኑ ይታወቃል። በዚህ ሰዓት ያው ትንሽ ሰዓቱም አስቸጋሪ ስለሆነ በዛ ላይ ወደ ቅዳሜ ነው ባለንበት ሆነን የሚወስደን እኮ ብዙ ሊሆን ይችላል። በዛ ላይ ደግሞ አይታወቅም እኮ ነው የምፈልገው ተናጋሪ እስከሚመጣ ነው። ልቡንም ጥርቅም አድርጎ ዘግቶ የተቀደመ ሊሆን ይችላል። አይታወቅም አይደል? እግዚአብሔር ግን ከእንዲህ አይነት ሕይወት ያድነን። እኛ አይደለም የምንናገረው፣ እግዚአብሔር እንዲናገር ብቻ ነው መጸለይ ያለብን። አይሻልም? ስለዚህ ያው በዚህ ቀን ምናልባት ቁጥራችሁ ጥቂት አይደለም፣ በጣም ብዙ ነው ቁጥራችን። እግዚአብሔር አንዳችንም እንኳን በጣም አጥብቆ ይፈልገናል። አንድ ሰው ፍለጋ ነው እዚህ ዓለም የመጣ። ስለዚህ ምናልባት ዛሬ የተለያዩ ጉባኤዎች ሊኖሩ ይችላሉ። ቅዳሜ ያው እዚህ በዓል ቀን ስለሆነ ዲስኮ ቤቶቹን በራሳቸው ጉባኤ ሊኖራቸው ይችላል አይደለም? ስለዚህ ያም ሆነ ይህ ብቻ በተለያየ መንገድ ወገኖቻችን የሚወስድ መንፈስ ካለ እግዚአብሔር ይገስጸው። ግን ዛሬ እኛን ከዚህ የመረጠንና ለሕይወት ያከበረን የጠራን እግዚአብሔር ደግሞ የተመሰገነ ይሆን። ስለዚህ የሆሳዕናው ማግስት ሰኞ የሕማማቱ ሁለተኛ ቀን ማለት ነው። ሕማማቱን የምንጀምረው ያው የሆሳዕና ከሰዓት በኋላ ጀምሮ ነው እና የሆሳዕና ሰኞ ያው ጌታችን ኢየሱስ ክርስቶስ ክብር ይግባውና በለስን የረገመበት ቀን እንደሆነ ያው በወንጌል ተጽፏል። ግን በለስ ቅጠል ነው፣ ምን አድርጎ ነው የተረገመ ልትሉ ትችላላችሁ። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ በአምሳለ በለስ ረገማ ለኃጢአት
የሰው ልጅ 5500 ዘመን ተቆጣጥሮ የነበረውን መርገም በበለስ ቅጠል አምሳያ ረገመው ብሎ ነው የሚያስቀምጥልን። ስለዚህ ሰኞ በለስ የተረገመችበት ፍሬ ሳይገኝባት ስለቀረ፣ ምክንያቱም ከኃጢአት የሚገኝ ፍሬ ስለሌለ ማለት ነው። ማክሰኞ ደግሞ ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ የተለያዩ ጥያቄዎችን አይሁድ የጠየቁበት ቀን ነው። ስለ ቤተ መቅደሱ ጽዳት፣ ቤተ መቅደሱን በተለያየ ጊዜ ሲያጸዳ ተመልክተናል። ለምን የንግድ ቤት ታደርጉብኛላችሁ? የአባቴ ቤት ነው፣ የጸሎት ቤት ነው እያለ ሲያስተምር እና በዚያም እየተነሱ ጥያቄ ያቀረቡበት ቀን ነው ማክሰኞ። መቼ ማክሰኞ? የሕማማቱ ማክሰኞ። ከዛ በመቀጠል ረቡዕ ባጭሩ ነው፣ የተለያዩ ታሪኮችም አሉ። ከዛ በመቀጠል ደግሞ ረቡዕ ጌታችን ኢየሱስ ክርስቶስ ስምዖን በሚባል ቤት በዚያ ቤት ምሳ እንዲበላ ተጠርቶ ጥሪ ተደርጎለት በዛ ቦታ ላይ በለምጻሙ ስምዖን ቤት፣ በየትኛው ስምዖን? ለምጻም ማለት በዚያ ዘመን በብሉይ ኪዳን ዘመን በአይሁድ ማህበረሰብ ዘንድ በጣም የተጠላ ሰው ነው። እግዚአብሔር የማይወደው የሚባል ሰው ነው። እግዚአብሔር የራቀው የሚባል ሰው ነው። ነገር ግን ኢየሱስ ክርስቶስ በዚያ ሰው ቤት ተገኘ። በዚያ ቤት እንደተገኘ አንዲት ማርያም የምትባል በመጽሐፍ ቅዱሱ አጠራር እንተ እፍረት የሆነ የመጠሪያ ስሟ ማርያም እንተ እፍረት ሽቶ ይዛ ሄዳ እኔ በደለኛ ነኝ ጌታዬ ሆይ ምንም እንኳን ውድ ዋጋ የሚያወጣ ቢሆንም ካንተ የበለጠ ዋጋ ስለሌለኝ ብላ በሽቶዋ እግሩን አርከፍክፋ በፀጉሯ ያጠበችበትና ያበሰችበት የራሷን ክብር ዝቅ አድርጋ የጌታዋን ክብር ከፍ ያደረገችበት ቀን ነው። መቼ? ያው በአንጻሩ ደግሞ አይሁድ ጌታችን ኢየሱስ ክርስቶስን ያው መቼ መግደልና መስቀል አለብን ብለው ደግሞ የተማከሩበትም ነው። ይሁዳም ያኔ ነው ያው ያችን 30 ብር ለማግኘት ተስማምቶ የጨረሰው ነው የሚለው ታሪኩ። ሌላው ሐሙስ ነው። ሐሙስ የአዲስ ኪዳን መስዋዕት ለኃጢአታችን ማስተስሪያ የሚሆነው ስጋውና ደሙ የዘላለም ሕይወት እንደሆነ ለደቀ መዛሙርቱ ያሳየበት፣ ስርዓቱን ያሳየበት፣ ደግሞም የሰጠበት ነገር ለእናንተና ለዓለሙ ሁሉ መስዋዕት ሆኖ የሚቀርበው ስጋዬና ደሜ ይህ ነው ብሎ ያንን ስርዓት የሰራበት ነው። መቼ? ሐሙስ። ዓርብ ያው እንደምናውቀው ዓለም የዳነበት እሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብሩን እያጣ ልብሱን እየተገፈፈ እየተገረፈ የተሰቀለበት የሞተበት ነው። ማግስቱ ቅዳሜ ደግሞ ነፍሳት የምነግራችሁ ያው ማስታወሻ ትይዛላችሁ ብዬ ነው እያስታወሳችሁ ነው አይደል? ቅዳሜ ደግሞ ነፍሳት ከሲኦል ወደ ገነት የተሸጋገሩበት የሚታሰብበት ቀን ነው። እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሰቱ። 5500 ዘመን በጨለማ ውስጥ በሲኦል የምትኖሩ ነፍሳት ከሲኦል ውጡ፣ በጨለማ ያላችሁ ብርሃን እኔ ብሎ ክርስቶስ እኔ ብርሃን አበራላችኋለሁ፣ እኔ ብርሃን ሆናችኋለሁ ብሎ በሲኦል ውስጥ በአካለ ነፍስ ሄዶ ሰላም ለኩልክሙ ሰላም ለሁላችሁ ይሁን። ማን ነው ይሄንን ያለው? ካህኑ በቅዳሴ ጊዜ የሚያዜመው ነው። እናስተውል። ይሄንን በሚልበት ሰዓት ክርስቶስ ኢየሱስ ዲያቆኑ ደግሞ ምን ይላል? ይሄንን ተንሱ ለጸሎትን ከዚያ በኋላ ጌታችን ኢየሱስ ክርስቶስ ሰላም ለሁላችሁ ይሁን ብሎ ሲናገር አዳም ደግሞ የነፍሳቱ ሁሉ አባት ስለሆነ በሉ ለጸሎት ተነሱ ብሎ ይህንን አዋጅ አወጀ። መቼ? ቅዳሜ። አሁን ወደ ትንሣኤው እየመጣን ነው። ክብር ይግባው አምላካችን መድኃኒታችን ኢየሱስ ክርስቶስ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል እሑድ ዕለት ደግሞ በመንፈቀ ሌሊት ከሙታን ተለይቶ መቃብርንና ሞትን አሸንፎ ተነሳ። እስቲ አመስግኑ። ይህ ፋሲካ ነው። ከዚህ በመቀጠል ደግሞ የፋሲካው ማግስት ሰኞ ማዕዶት ይባላል። ማዕዶት ማለት ነፍሳት ከሲኦል ወደ ገነት የተሸጋገሩበት የሚታሰብበት፣ ቅዳሜ የወጡበት ነው ብለናል አይደል? ያ ደግሞ የተሸጋገሩበት ማዕዶት በመባል ይታሰባል። ማክሰኞ የሰኞ ማግስት ማክሰኞ ደግሞ ቶማስ የሚባለው ሐዋርያ ጌታችን ኢየሱስ ክርስቶስን በዛን ሰዓት እርሱ ተነስቶ ለደቀ መዛሙርቱ በዝግ ቤት በተገለጠበት ሰዓት ስላልነበረ በወቅቱ እኔ የእጆቹን ችንካርና በጎኑ ላይ የተወጋውን ጦር ካላየሁ አላምንም ብሎ ስለነበረ ልክ ያ ሐዋርያ የሚታሰብበት ቀን ነው ታሪኩ። በእርግጥ ነገር ሮብ ወይም ረቡዕ፣ ሮብ ያልኩኝ በእኛ አጠራር ነው። በዚህ ባለሙያ አጠራር አለ የምናውቀው ሮብ ስለሆነ በአብዛኛው እንጂ ረቡዕ ነው ቀኑ።
ረቡዕ አልዓዛር ይባላል። የአልዓዛር ትንሣኤ የሚታሰብበት ነው። ሐሙስ አባታችን አዳምና እናታችን ሔዋን የሚታሰቡበት አዳም ሐሙስ የሚባል ነው። ዓርብ ትላንትና ማለት ነው ቤተ ክርስቲያን ወይም የቤተ ክርስቲያን ልደት የሚታሰብበት ምን ማለት ነው? ቤተክርስቲያን ገብቷችኋል? ቤተ ክርስቲያን ማለት ቅዱስ ያሬድ በድርሰቱ ላይ እንዲህ ይላል። ዘበይንቲሃ ለቤተ ክርስቲያን ተሰፋይከ በውስተ አውድ ከመ ትቀድሳ በደምከ ክቡር በደምህ እንድትቀድሳት ስለ እሷ ስለ ቤተ ክርስቲያን ስትል በአደባባይ ተገረፍ፣ ቆሰልክ፣ ተቸነከርክ፣ ሞትክላት፣ ተሰቀልክላት ይላል ቅዱስ ያሬድ በድርሰቱ ላይ። ታዲያ ለየትኛዋ ቤተክርስቲያን ይመስላችኋል? ለዚች ነው አይደል? ለህንፃዋ ለሰው ልጆች አሁን ያለንበት ይሄ የብዙዎች ህብረት ቤተክርስቲያን ይባላል። ልክ ብዙዎቻችን አንድ ሆነን ስንገኝ ቤተክርስቲያን የሚባለው ዋናውና የመጀመሪያው ቤተክርስቲያን ይሄ ነው ማለት ነው። ስለዚህ የምዕመናን ህብረት የሚታሰብበት ቀን ነው ማለት ነው። ዓርብ፣ ቅዳሜ መቼ ነው? ቅዳሜ ዛሬ ደግሞ እንግዲህ በወንጌሉ ላይ እንደሰማነው እንመጣበታለን። ትምህርቱ ላይ ቅዱሳት አንስት ጌታችን መድኃኒታችን ኢየሱስ ክርስቶስን በማስተማሩ ዘመን በገንዘባቸውም በስነ ምግባራቸውም ያገለገሉ ቅዱሳት አንስት የሚባሉ ከዚህ ዓለም የተለዩ እግዚአብሔርን የሚወዱ እግዚአብሔር የሚወዳቸው በእምነት እግዚአብሔርን ያከበሩ ሴቶች የሚታሰቡበት ቀን ነው። መቼ? ዛሬ ቅዳሜ። የነገ ሰው ይበለንና ነገ ደግሞ ዳግም ትንሣኤ ነው። በዛ ቀን እንግዲህ ያው ነገ ሌላውን የነገውን ታሪክ እንሰማለን። ለምን ዳግም ትንሣኤ የተባለ? ቅድም ማክሰኞ ቅዱስ ሐዋርያው ቶማስ ያልኳችሁ ታሪክ ነገ ሊገለጥ ይችላል። እንግዲህ ያው ደግሞ እስኪ የትምህርቴን ጊዜ ሰዓትን ተሰፍሮ የተሰጠኝ ምናልባት እኔ የምቀማ ከሆነ ነው እንጂ ሰዓቴን እንዳልወስድ እስኪ ወደ ወንጌሉ መልሳችሁ እግዚአብሔር ማስተዋሉን ይስጠን። ያው ትምህርት ስለሆነ ታሪክ ስለሆነ ማወቅ ስላለብን ነው ጠቆም ያደረግኳችሁ። በእርግጥ በምን ያለ ይረሳል ነው የሚባለው? በቃል ያለ ይረሳል ይባላል እና ትንሽ ማስታወሻ ቢኖር ጥሩ ነበር። እኔ እንኳን ሰሚዎቹ ተናጋሪው እንኳን ከተናገርኩ በኋላ ትንሽ ቆይቼ እርግጠኛ ነኝ የማስታውሰው አይመስለኝም የተናገርኩትን። ስለዚህ ማስታወሻ ቢኖር መልካም ነበር። እስቲ ወደ ወንጌሉ ልውሰዳችሁ። የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምሮ። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያም እና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባልሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና ይላል። ቅድም ተነቧል ሙሉ ምንባቡ። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። እስቲ ከዚህ ውስጥ ለመነሻ እንዲሆነን አንዱን ቃል እናውጣው። ቁጥር 5 ላይ ያለውን እናንተስ አትፍሩ የተሰቀለውን ኢየሱስን እንደምትሹ አውቃለሁና ይላል። እናንተስ ምን አትበሉ? እናንተስ ምን አትበሉ? አትፍሩ። ይሄ ቃል የሚጀምረው የማቴዎስ ወንጌል ምዕራፍ 28 ቁጥር 1 በሰንበትም መጨረሻ መጀመሪያው ቀን ብሎ ነው። በማን መጨረሻ? በሰንበትም መጨረሻ እንደገና ደግሞ ስንተኛው ቀን? ስንተኛው ቀን? መጀመሪያው ቀን። የሰንበት መጨረሻ ማን ነው? መጀመሪያው ቀን ማን ነው? የሰንበቱ መጨረሻ ቅዳሜ፣ መጀመሪያው ቀን ደግሞ እሁድ። እንደው ጊዜ ስለሌለ ነው እንጂ ለምን እሁድ ተባለ፣ ለምን ሰኞ ተባለ፣ ለምን ማክሰኞ ይሄ ሁሉ እናየው ነበር። ጊዜ የለም። ግን የመጀመሪያው ቀን ማለት ማን ነው? ማን ነው የመጀመሪያው ቀን? የመጀመሪያው ቀን ማን ነው? አንድ ሰው እየተሰማኝ ነው በጣም ጎላ ብሎ እህቴ። ማን ነው የመጀመሪያው ቀን? እሁድ። እሁድ የቃሉ ትርጉም በራሱ አሃደ አንድ ያደረገ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም አንደኛ ማለት ነው። ስንተኛ ማለት ነው? የመጀመሪያ ቀን ለፍጥረት የመጀመሪያ ቀን፣ ለምስጋና ደግሞ 7ኛ ቀን ነው እሁድ። ምስጋና የተጀመረው ሰኞ ነው። መላእክት እሁድ እንደተፈጠሩ
ግናይ በሚባለው ጸሎት በተለይም የመምህራኑ ያውቁታል ዲያብሎስን ተዋግተው ያሸነፉበት ትልቁን ምስጋና ለእግዚአብሔር ያቀረቡበት ለእግዚአብሔር የመገዛት እግዚአብሔርን የማምለክ ምስጋና ያቀረቡበት የምስጋና የመጀመሪያ ቀን ሰኞ ስለሆነ ከሰኞ ጀምረን ስንቆጥር እሁድ ስንተኛ ቀን ይሆናል ማለት ነው? ስንተኛ ቀን? ለምስጋና ሰባተኛ፣ ለፍጥረት ደግሞ አንደኛ ቀን። ስለዚህ በመጀመሪያው ቀን መግደላዊት ማርያምና ሌሎቹ ሴቶች ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መቃብር ሄዱ በማለዳ ይለንና በዚያም የእግዚአብሔር መልአክ ወርዶ ነበረ። የማን መልአክ? የማን መልአክ? ንገሩኝ። የማን መልአክ? ክርስቲያኖች፣ የእግዚአብሔር መልአክ በጌታችን በኢየሱስ ክርስቶስ መቃብር ላይ ስለነበረ ምድር ተናወጠች። በዚህም ጊዜ በመቃብሩ አጠገብ የነበሩት ሴቶች ደነገጡ፣ ፈሩ። መልአኩ ያስፈራልና ከግርማው የተነሳ። ስለዚህ በዚህም ጊዜ እግዚአብሔር መልአክ ምን አላቸው? ሴቶቹን ይላል እናንተስ አትፍሩ። እናንተስ ምን አትበሉ? እንዲሁም ከዛ በፊት ይላል መሰላችሁ መቃብሩን የሚጠብቁት ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደሞቱም ሆኑ ይላል። ምን እንዳሉ ሆኑ? ምኖቹ ናቸው እንደዚህ የሆኑት? መቃብሩን የሚጠብቁ ደህና ደሞዝ ከናበሉ የሚከፈላቸው በትልቁ የጦር መሳሪያ የታጠቁ እዛው መቃብሩ ላይ ነበሩ። እነሱ ግን እንደ በድን ሆኑ፣ እንደሞቱም ሆኑ ይላል። ማንን ሲያዩ? ማንን ሲያዩ? የእግዚአብሔርን መልአክ ባዩ ጊዜ እነሱ ፈሩ። ነገር ግን የእግዚአብሔር መልአክ አሁን እነዚህ እንደሞቱ የሆኑትን የመቃብሩን ጠባቂዎች አይዟቸው፣ አትፍሩ አላላቸው። ለምን? ከዚያ ያልፍና እናንተስ አትፍሩ፣ ማንን ትፈልጋላችሁና? የተሰቀለውን ኢየሱስ ክርስቶስን ትፈልጋላችሁና። ለምን? የመጀመሪያዎቹን ጠባቂዎች ግን አትፍሩ አላላቸውም። እነሱ እሱን እየፈለጉ ሳይሆን እሱን እየጠበቁ ነው። ገብቷችኋል አይደለም? እዛው ሙቶ እንዲቀር እየጠበቁ ነው። ሴቶቹ ደግሞ በፍቅር እየፈለጉ ነው። ስለዚህ አይዟችሁ የሚባሉት የሚፈልጉት ናቸውና መልአኩ እናንተስ ምን አትበሉ፣ ምን አትበሉ። ይሄንን ያለው ማን ነው? የእግዚአብሔር መልአክ። እንግዲህ የእግዚአብሔር መልአክ መላእክት ማለት በብዙ እንውሰደውና በእግዚአብሔር ፊት የሚቆሙ በማን ፊት የሚቆሙ? በማን ፊት? በዚህ ሉቃስ 1:19 ላይ ስንመለከት ቅዱስ ገብርኤል ይህንን ምስክርነት ሰጥቷል። በእግዚአብሔር ፊት የምቆመው እኔ ማን ነኝ አለ። እኔ ማን ነኝ? ታዲያ ብቻውን አይደለም። እሱ የመላእክት አለቃ ስለሆነ ከሌሎቹም መላእክት ጋር በማን ፊት የምንቆመው ማለቱ ነው? እግዚአብሔርን እያመሰገኑ በእግዚአብሔር ፊት የሚቆሙ ምስጋናቸው ምግብ የሆነላቸው እንዲሁም የሰው ልጆች ወህብስተ መላእክቲሁ በሉ ባለ መሕያው የሰው ልጆች እንኳን የመላእክትን እንጀራ በሉ እስከሚባል ድረስ። እንዴ መላእክት መቼም ማዕድ ቤት ቁጭ ብለው እንጀራ ይጋግራሉ አይባልም አይደለም እንዴ? ያ ቢሆን አንድ ቀን እናገኛቸው ነበረ። ነገር ግን የሰው ልጆች የመላእክትን እንጀራ በሉ። የመላእክት እንጀራቸው ያለማቋረጥ ሁል ጊዜ የሚመገቡት ማንን ማመስገን ነው? ማንን ማመስገን ነው? ስለዚህ በእግዚአብሔር ፊት የሚቆሙት ክርስቲያኖች መላእክት እግዚአብሔርን ቅዱስ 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 እያሉ ለማመስገን ነው። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ እንደምንመለከተው እግዚአብሔርን ማመስገን ብቻም አይደለም፣ የእግዚአብሔርን ዓላማ ምሕረቱን፣ ቸርነቱን፣ ይቅርታውን ወደኛ ወደ ሰው ልጆች ይዘው የሚመጡ የሚላላኩ የእግዚአብሔር አገልጋዮች ናቸው መላእክት። ስለዚህ ከነዚህ አንዱና ዋናው አለቃው መልአክ በመቃብሩ ጊዜ የተገኘና በክርስቶስ መቃብር ላይ የተገኘና ሴቶቹን ምን አላቸው? አይዟችሁ አይዟችሁ ምን አትበሉ። ይሄ ቃል እንግዳ እንዳይመስላችሁ። በመቃብሩ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተቀበረ ሰዓት ብቻ የተነገረ እንዳይመስልን ክርስቲያኖች፣ በመጽሐፍ ቅዱስ ተመልከቱ። መጀመሪያ በብሉይ ኪዳን ዘመን በኦሪት ዘጸአት ምዕራፍ 14 ቁጥር 13 ላይ ስንመለከት በሙሴ ላይ አድሮ የእግዚአብሔር መልአክ መጋቤ ብሉይ የሚባለው ቅዱስ ሚካኤል ገናናው መልአክ እንዲህ በማለት ነበር የተናገረው። እስራኤል ዘሥጋ አባቶቻችን
የኤርትራን ባህር ወይም ደግሞ ቀይ ባህርን ለመሻገር ጥቂት ሲቀራቸው ጠላቶቻቸው በባርነት ሲገዟቸው የኖሩት ፈርዖናውያን ከኋላቸው ይከተሏቸው ስለነበረ በዚህም ጊዜ ገናናው መልአክ በሙሴ በነቢዩ በመስፍኑ የእግዚአብሔር ተጠሪ በሆነው በሱ በሙሴ ላይ አድሮ በሉ አይዟችሁ አትፍሩ፣ ከእንግዲህስ ግብፃውያንን ለዘላለም አታዩአቸውም አለ። አይዟችሁ ምን አትበሉ፣ አይዟችሁ ምን አትበሉ። ይሄ ቃል የእግዚአብሔር ልጆች የተረበሹትን የሚያጽናና የሚያረጋጋ ነው። የሚያነቡትን እንባ የሚያብስ ነው። ይሄ ቃል አይዟችሁ የሚልን እኮ ዛሬ የሚያስፈልገናል ክርስቲያኖች። ስለዚህ ይሄ ቃል በመጽሐፍ ቅዱስ ውስጥ እንግዳ ቃል አይደለም። ከዚያም ደግሞ እንመጣና በአዲስ ኪዳን መጀመሪያ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ቀን ታስታውሳላችሁ። በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ስንመለከት እረኞቹ በበረቱ ውስጥ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ እንስሳቱ በትንፋሻቸው ሲያሟሙቁት፣ መላእክቱ ደግሞ ከሰማይ መጥተው እነሆ ለእርሱ ለክብሩ ምስጋናውን ዝማሬውን ሲያቀርቡ እረኞቹ ፈሩ፣ የበረቱ ጠባቂዎች። በዚህ ጊዜ መልአኩ ምን አላቸው? አይዟችሁ አትፍሩ፣ እነሆ ዛሬ በዳዊት ከተማ ለሕዝቡ ሁሉ የምስራች የሚሆን ክርስቶስ ኢየሱስ ተወልዷል አለ። አይዟችሁ ምን አትበሉ። የሚያስፈራ አይደለም፣ ደስታ ነው የተወለደላችሁ አለ። ይሄ መልአክ የእግዚአብሔር ልጆች ያለ ማቋረጥ ሁልጊዜ አይዟችሁ እንዳለ ነው። ሁልጊዜ አትፍሩ እንዳለ ነው። ሁልጊዜ ሕዝቡን እንዳጽናና ነው። ሁልጊዜ ሕዝቡን ከእግዚአብሔር ጋር እንዲኖር ጥበቃ የሚያደርግ መልአክ ነው። ምን አይነት መልአክ ነው? ሁለት አይነት መላእክት አሉ በመጽሐፍ ቅዱስ ታውቃላችሁ። ሁለት አይነት መላእክት የሚለዩት በግብራቸው ብቻ ነው። ቅዱሳን መላእክት አሉ፣ በተቃራኒው ደግሞ ርኩሳን መላእክት አሉ። አሁን እዚህ ላይ የምናየው ቅዱሱ መልአክ ነው። ምክንያቱም የምናውቀው በስራው ነው። አይዟችሁ ነው እያለ ያለው። አሁን ሰዎችን የሚጥል አይደለም ይሄ መልአክ፣ የሚያነሳ ነው። ሰዎችን እንዲያለቅሱ፣ እንዲያነቡ፣ እንዲያዝኑ የሚያደርግ መልአክ አይደለም። አይዟቸው አትፍሩ የሚል መልአክ ነው። ስለዚህ በመቃብሩ አጠገብ እነዚህ ሴቶች ደንግጠው በመቃብሩ ላይ የነበረው ድንጋይ ተንከባሎ ባዶውን አገኙት። በዚህም ጊዜ እነርሱ በጣም ፈርተው ስለነበረ ደንግጠው ስለነበረ እነሆ እናንተስ የተሰቀለውን ኢየሱስን እንደምትፈልጉ አውቃለሁና ምን አትበሉ አላቸው። ይህ ፍርሃት የእግዚአብሔር ልጆች ምን አይነት ፍርሃት ይመስላችኋል? ፍርሃት አሁንም ሁለት አይነት ፍርሃት ነው። ሁለት አይነት ነው ፍርሃት የሚባለው። ስጋዊ ፍርሃት አለ፣ መንፈሳዊ ፍርሃትም አለ። ለምሳሌ መንፈሳዊ ፍርሃት የሚባለውን በቅዳሴ ላይ ታስታውሳላችሁ። ዲያቆኑ ስግዱ ለእግዚአብሔር በፍርሃቱ ናችሁ ለእግዚአብሔር ምን በሉ። ይሄ ስግደት የትህትና ስግደት ነው። ለእግዚአብሔር በምንሰግድበት ጊዜ በጉልበታችን ብቻ ሳይሆን ልባችንም ጭምር በማንበርከክ ራሳችን በማዋረድ የምናቀርበው የፍርሃት ስግደት ነው። ስለዚህ አሁን መልአኩ አትፍሩ እያለ ያለው ይህንን አይነት ፍርሃት አይደለም። ይህማ ትህትና ነው። ነገር ግን አሁን አትፍሩ የሚለው ይህንን ስጋዊ ፍርሃት ነው። ስጋዊ ፍርሃት ማለት በአጭር አነጋገር ሃይማኖትን ቀዝቀዝ የሚያደርግ በመንፈሳዊ ሕይወታችን ላይ እንደ ግርዶሽ ወይም ደግሞ በደመና የተጋረደች ፀሐይ ማለት ፍርሃት ያለበት ክርስቲያን። ግልጽ ነው የምላችሁ። ምክንያቱም ፍርሃት ያለበት ትልቅነት ምቀኝነት ይበዛዋል። ፍርሃት ያለበት ጓደኝነት ቅናት ይኖርበታል። ፍርሃት ያለበት ስልጣን ነፍሰ ገዳይ ይሆናል። ፍርሃት ያለበት ጎረቤት ጨቅጫቃ ይሆናል። ፍርሃት ያለበት ትዳር አለመተማመን ይበዛበታል። ስለዚህ ፍርሃት ለመንፈሳዊ ማንነት አስፈላጊ አይደለም። የምታዩቸው የምንሰማቸው በገድላቸው በድርሳናቸው ቅዱሳኑ እነ ሰለስቱ ደቂቅ
በእሳት ውስጥ የገቡት እኮ ፍርሃትን አውጥተው ስለጣሉ። ዳንኤል በአንበሶች ጉድጓድ ውስጥ ጨክኖ ሄዶ አንበሶች ይብሉኝ ብሎ የወደቀው እኮ ፍርሃቱን አውጥቶ ጥሎ ከኔ ፍርሃት ባሻገር እግዚአብሔር ለኔ ዘብ ሆኖ ይቆምልኛል ብሎ ስላመነ ነው። እነ ቅዱስ ቂርቆስን እነ ቅድስት ኢየሉጣን ስንመለከት ወደ እሳቱ ውሃ ወደ ፈላው ውሃ የገቡት ፍርሃትን አውልቀው ስለጣሉ ነው። ስለዚህ ፍርሃት ማለት የእምነታችን ትልቁ ማነቋችን ነው። ይሰማችኋል አይደል? እቺ ድምጽ ማጉያ እንግዲህ ያው እኔ መጠቀሚያ ነች፣ መሳሪያ ነች። እኔ እግዚአብሔር ድምጽ ማጉያ እንደሆንኩ ሁሉ እሷም የኔ ነች። ያው እየተረዳዳን ነው የምናገለግለው። ያው እኔ እግዚአብሔር ባይሰጠኝ መናገር አልችልም። እኔ የእግዚአብሔር ድምጽ ማጉያ እንጂ ተናጋሪው እግዚአብሔር ነው። ይቺ ድምጽ ማጉያም ደግሞ እኔ ጋር ተናገርኩ ማሰማት አልችልም። ስለዚህ አግዝ ብሎ መሰለኝ እግዚአብሔር ከሁላችን ጋር ይሁን። ስለዚህ ፍርሃት ይህንን አይነት ፍርሃት ነው መልአኩ እናንተስ ምን አትበሉ ያለ። ምን አትበሉ? እናንተስ አትፍሩ። የተሰቀለውን ኢየሱስን እንደምትሹ አውቃለሁና። ምን ያለውን ኢየሱስን? ምን ያለውን ኢየሱስን? ሌላ የተሰቀለ ኢየሱስ የለም። አሁን ብቸኛ ነው እሱ። እንኳን ስለ ዓለም ስለምወደው ልጅ ስለምወዳት ሚስቴ ሙቻለሁ የሚል ኢየሱስ አይመጣም። ንገራችሁ። እንኳን ስለ ዓለሙ፣ ስለ በደለኛው፣ ስለ ኃጢአተኛው፣ ስለ ሁሉ ጾታ ሳይለይ ሀብታምና ድሃ ሳይል አሕዛብና ሕዝብ ሳይል ለእስራኤልም ለአሕዛብም በአንድ ላይ የሞተው እውነተኛው አምላክ የተሰቀለው ማን ነው? የተሰቀለው ኢየሱስ። እሱን እንደምትፈልጉ አውቃለሁና እናንተስ ምን አትበሉ? ምን አትበሉ? ኧረ ምን አትበሉ? ምክንያቱን አስቀምጧል። እሱማ እንደተናገረ ተነስቷል ይለናል። ምን እንዳለ እንደተናገረ። አሁን ሴቶቹ ወደ መቃብሩ መሄዳቸው የቱን ያህል የክርስቶስ ፍቅር በውስጣቸው እንዳለ የቱን ያህል እንደተረዱት የሚያሳይ ሆኖ ሳለ፣ ነገር ግን ደግሞ አንድ የረሱት ነገር አለ። ይገርማቸዋል። በመንፈሳዊ ሕይወታችን ብዙውን ጊዜ ታስታውሳላችሁ፣ ብዙ ዓመት እንጾማለን፣ ብዙ ዓመት እናስቀድሳለን፣ ብዙ ዓመት የእግዚአብሔርን ቃል እንሰማለን፣ ብዙ ጊዜ እንዘምራለን፣ ብዙ ጊዜ እንሰብካለን፣ እንሰበካለን። ግን አንድ ችግር ሳይኖርብን አይቀርም። የሰማነውን የማስታወስ ችግር አለብን። እንረሳዋለን። ዛሬ ከንፈር እንመጣለን፣ ነገ ደግሞ በጆሮአችን ሌላ ለማዳመጥ እንፈልጋለን። ምክንያቱም ያኛውን ስለረሳ። አሁን ሴቶቹ የረሱት ነገር ቢኖር ምንድን ነው? መቃብሩ ቦታ ላይ ቆመው የኢየሱስ ክርስቶስን አስከሬን ሽቶ ለመቀባት መጠበቅ አልነበረባቸው። ለምን? መልአኩ ምን አላቸው? ምን አላቸው መልአኩ? ምን እንዳለ ተነስቷል። ተነስቷል ብቻ አይደለም፣ ምን እንዳለ ተነስቷል። መቼ ነው የተናገረው? አሁን ከዚህ ንግግር ከኢየሱስ ክርስቶስ ትምህርት ሴቶቹ ነበሩ። ወደ መቃብር የሄዱ ሴቶች በሰዎች እጅ ተላልፌ እሰጣለሁ፣ እገደላለሁ፣ ነገር ግን በሶስተኛው ቀን ምን እላለሁ? ይህንን ተናግሮ ነበር። ደጋግሞ ነው የተናገረው። ይገርማቸዋል። እነሱ ብቻ አይደሉም፣ እንዲሁም ከሌሎቹ ሴቶቹ ይሻላሉ። ቢያንስ መቃብሩ ደርሰዋል። ሌሎቹ እኮ እንኳን ከመቃብሩ መስቀሉን አልደረሱ። ይገርማቸዋል። ገና ሳይሞት ነፍሱን ከስጋው በገዛ ፈቃዱ ሳይለይ ገና በመስቀል ላይ እንኳን እያለ ሁሉም ጥለው ጠፍተዋል። ነገር ግን ይህን ማስታወስ ነበረባቸው። አሁን መልአኩ አትፍሩ ብሎ ትምህርት የሰጣቸው ይሄ ፍርሃት መጀመሪያ የሰሙትን ከጌታችን ከኢየሱስ ክርስቶስ የሰሙትን ቃል ስለሸፈነባቸው መጀመሪያ እሱ እንደተናገረ ምን ብሏል? ምን ብሏል? እንደተናገረ። ማን ነው የተነሳው? ማን ነው የተነሳው? እስቲ እንግዲህ በዚህ አካባቢ ደግሞ
ስለ ሃይማኖት በደንብ አድርገን እንድናተኩርበት እንድናየው ያው ልባችንን እንክፈት። እግዚአብሔር ይርዳል። ማን ነው የተነሳው? ምክንያቱም በዚህ ባለንበት ዘመን ያው ውንብድናውን ታውቁታላችሁ። ብዙ ጊዜ ያው የሃይማኖት ንግድ አለ። ሃይማኖት በተለያየ አቅጣጫ ይቸረቸራል፣ በገንዘብ ይሸጣል። ያው እንግዲህ ምን ማለት ነው? ገብቷችኋል? ያባባል ሰዎች ገንዘብ ሲያገኙ ሃይማኖታቸውን ምን ይላሉ? ጥቅም ሲያገኙ ሃይማኖታቸውን ምን ይላሉ? ይተዋሉ። አይደለም? አሁን በዚህ ዘመን ብዙ የሚሰማ ነገር አለ። ኢየሱስ ክርስቶስ ከእግዚአብሔር እንደሚያንስ የእግዚአብሔር መልእክተኛ እንደሆነ፣ ነገር ግን ራሱ ማን እንዳልሆነ ራሱ እግዚአብሔር እንዳልሆነ። ምክንያቱም ኢየሱስ ማለት እግዚአብሔር እንዳልሆነ ማለት ነው። ስሙ በእርግጥ ይለያያል። ስሙ ኢየሱስ ማለት ኢየሱስ ነው እንጂ እግዚአብሔር አይደለም። ስሙ በስም ደረጃ ተረድታችሁኛል አይደለ? ነገር ግን ወደ ተግባሩ እንመለስበታለን። ኢየሱስ የሚለው ስም እግዚአብሔር ወልድ ሰው ከሆነ በኋላ የወጣ ስም ነው። ሰው ባይሆን ይህ ስም አይመጣም። ክርስቶስ የሚለው ሰው ከሆነ በኋላ የወጣ ስም ነው። ኢየሱስ ማለት በ5500 የሰው ልጅ 500 ዘመን የሰው ልጆች መርገም ውስጥ መጥቶ ካሳ ከፍሎ የሰው ልጆች የሚያድን መድኃኒት ማለት ነው። ክርስቶስ ማለት ደግሞ ከሁለት ባህሪ አንድ ባህሪ ማለት ነው። ከስንት ባህሪ? ከስንት ባህሪ? ሁለት ባህሪ ማለት ምን ማለት መሰላችሁ? ሁለት አይነት የተለያዩ ሁኔታዎች። ለምሳሌ ክርስቶስ የሚባለው ስጋና መለኮት አንድ ላይ ተዋህዶ የወጣ ስም ማለት ነው። መለኮት ራሱን የቻለ ከስጋ ጋር በምንም አይዛመድም፣ አይታይም፣ አይጨበጥም፣ አይዳሰስም። በዚህ አካባቢ ነው የሚኖር አይባልም። በዚህ ዘመን ይታያል አይባልም። ይህንን ያህላል ይህንን ይመስላልም አይባልም። መለኮት ስጋ ደግሞ እዚህ ቁጭ ብሎ የምታዩት እዚህ ቁሞ የምታዩት ነው ስጋ። አሁን መለኮት ከዚህ ግዙፍ ከሆነው ስጋ ጋር ይሄ ረቂቅ መለኮት በአንድ ላይ ሁለት አይነት ባይል ምንም ሊስማማ የማይችል መለኮት የስጋን ጠባይ አክብሮ ማለት ነው። ራሴን ዝቅ አድርጌ ካንተ ጋር ምንም ልዋሃድ አልችልም ሳይል፣ ስጋ ደግሞ የመለኮትን ክብር ጠብቆ በዚህ በያሬድ ድርሰት ላይ ተወልደ በተርላ መለኮት፣ ለመለኮት በሚገባ ልደት ተወለደ። ለመለኮት ምን በሚል በቃ መለኮትን በሚመጥ ነው። ለምሳሌ የክርስቶስ ስጋ ኃጢአት ቢሰራ ኑሮ ከመለኮት ጋር አይስማማም አይደለም። ልክ እንደኛ በየቀኑ ቢበድል ኑሮ ክርስቶስ በታሪክ ሊሆን አይችልም። አይስማማም። መለኮት ካንተ ጋር አልስማማም ብሎ ነው የሚለው፣ አይሆንም። ነገር ግን ስጋ የመለኮትን ክብር ጠብቆ መለኮትም ደግሞ የስጋን ጠባይ ጠብቆ እራበኝ እያለ ስጋ ታስታውሳላችሁ። በመስቀሉ ላይ እንኳን ተጠማው ሲል አይደለ? ተጠማው ሲል እንኳን እንዴ ከኔ ከመለኮት ጋር ሆነ ለምን እንደዚህ ትናገራለህ አላለውም። ለምን? ተዋህደዋል፣ ተስማምተው። መለኮት የሚጠላው ኃጢአትን ስለሆነ ግን ከኃጢአት ነፃ ስለሆነ በዚህ ተስማምተው የሚኖሩት ስጋና መለኮት ከሁለት ባህሪ ስንት ባህሪ ተዋህዶ የሚባለው እንዴ? ስለዚህ ክርስቶስ ማለት ከሁለት ባህሪ ስንት ባህሪ? አንድ ባህሪ። አማኑኤል ማለት ደግሞ እግዚአብሔር ከማን ጋር? ከማን ጋር? ምን ማለት ነው? እግዚአብሔር ከኛ ጋር ማለት በጥበቃ እኛን በእግዚአብሔርነቱ በአምላክነቱ መርዳት ብቻ አይደለም። እግዚአብሔር ከኛ ጋር ማለት እንደኛ ሰው ሆነና በግዙፉ ስጋ እኛን መስሎ እኛን አህሮ ልክ ቅድም በለምጻሙ ስምዖን ቤት ማዕድ ተጠርቶ ምሳ ተጋብዞ ተቀመጠ ሲል ነበር ወንጌሉ አይደለም? ተመልከቱ። እግዚአብሔር ከኛ ጋር አሁን ኢየሱስ ክርስቶስ ሰው ሆነና ከሰዎች ጋር ቁጭ አሉ። እግዚአብሔር ከማን ጋር? እግዚአብሔር ከኛ ጋር። በበረቱ ቦታ እግዚአብሔር ከእረኞቹ ጋር፣ በተራራው ስብከት እግዚአብሔር ከሕዝቡ ጋር፣ በመስቀሉ እግዚአብሔር ከሕዝቡ ጋር፣ በሁሉም ቦታ እግዚአብሔር ከማን ጋር? 33 ዓመት ከ3 ወር እስኪሆነው ድረስ እግዚአብሔር ከማን ጋር? በስጋ ማለት ነው። ስለዚህ እነዚህ ስሞች የመጡት እግዚአብሔር ወልድ ምን ከሆነ በኋላ ነው? ምን ከሆነ በኋላ ነው? ሰው ከሆነ በኋላ። አሁን የሞተው ይሄ አምላክ ነው። ስለዚህ ለምን ያሳንሱታል? እስኪ ከመጽሐፍ ቅዱስ አንጻር
ኢየሱስ የእግዚአብሔር ልጅ ነው በትክክል የባህሪ ልጁ ግን ከእግዚአብሔር ያንሳል ወይስ ደግሞ ከእግዚአብሔር እኩል ነው? እስኪ መጽሐፍ ቅዱስን እንመልከት። የዮሐንስ ወንጌል ምዕራፍ 1 የመጀመሪያው በመጀመሪያ እግዚአብሔር ቃል ነበር ይለናል አይደል? ቃልም በእግዚአብሔር ዘንድ ነበረ። ያ ቃል ራሱ ማን ነበረ? ማን ነበረ? ያም ቃል ሥጋ ሆነ። ያም ቃል ሆነ ማለት ሥጋ ሆነ፣ ሰው ሆነ ማለት ነው። አሁን እስኪ ወደ ትንሣኤው ላምጣላችሁ። ሰሞኑን በሚዘመረው መዝሙር ላይ መዝሙረ ዳዊት መዝሙር 77 ቁጥር 65 ላይ ወተንሳ እግዚአብሔር ከመ ዘንቃህ እምነዋ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ይላል። ማን ተነሳ? ማን ተነሳ? አሁን እግዚአብሔር መቀመጥ መነሳት የለበትም አይደለም እንዴ? እግዚአብሔር የባህሪ ስም ነው። ሶስቱንም አጠቃሎ የሚገልጥ ስም ነው። ነገር ግን እግዚአብሔር ተነሳ ይለናል። ምንድን ነው? እግዚአብሔር ኋላና ፊት የለውም። እግዚአብሔር መቀመጥና መነሳት መውደቅና መነሳት የለበትም። እዚህ ላይ ታዲያ የትኛው እግዚአብሔር ነው የተነሳው? ክርስቲያኖች የትኛው እግዚአብሔር ነው? የትኛው እግዚአብሔር ነው? ወልድ ማን ነው? ማን ነው ወልድ? ታዲያ ኢየሱስ አሁን እዚህ ላይ እግዚአብሔር አልሆነም እንዴ? ወይስ ሌላ እግዚአብሔር ሙቶልናለኛ? አሁን ይሄንን ላምጣላችሁና ደግሞ ሌላ ጥቅስ ጋር ልውሰዳችሁ። እስኪ በዚህ በሐዋርያት ሥራ ምዕራፍ 2 ከቁጥር 24 ላይ እንዲህ ይላል። ቅዱስ ጴጥሮስ ነው የተናገረው ቃሉ። እናንተ የሕይወትን ራስ ሰቅላችሁ ገደላችሁት፣ ነገር ግን እግዚአብሔር የሞትን ጣር አጥፍቶ አስነሳው ይላል። ማን አስነሳው? ማን አስነሳው? ማንን ነው ያስነሳው? በጥንቃቄ ተመልከቱ። መጀመሪያ እግዚአብሔር ተነሳ ብለናል አይደል? መዝሙር 77 ላይ። አሁን ደግሞ እግዚአብሔር አስነሳው። ማንን ነው እግዚአብሔር ያስነሳው? ኢየሱስ ክርስቶስ ነው። ስለዚህ አንዱ ትንሽ አንዱ ትልቅ ነው ማለት ነው። ሃይማኖታችን ክርስቲያን ለምን መሰላችሁ? ብዙ ጊዜ አወናባጆች ስላሉ ነው። ግራ የሚያጋቡን ሰዎች ስላሉ ነው። በጥንቃቄ በተለይ የሚስጥረ ሥጋዌ የተዋህዶን ሃይማኖት መረዳት አለብን። እግዚአብሔር ተነሳ ይላል፣ እንደገና እግዚአብሔር አስነሳው ይላል። እግዚአብሔርን እግዚአብሔር እንዴት ያስነሳዋል? ወይስ እግዚአብሔር ሁለት አይነት ነው? እንዲህ ነው ትርጉሙ። የእግዚአብሔር ልጆች ጊዜያችንን ላለመውሰድ መንፈስ ቅዱስም ያው ራሱ እግዚአብሔር ነው። ስጋ እግዚአብሔር ስጥሽ። አሁን እዚህ ላይ ቅድም የነገርኳችሁ ክርስቶስ በሚለው ስም ላይ አስተውላችሁ ከሆነ ከሁለት ባህሪ ስንት ባህሪ ብለናል? ምንና ምን ናቸው? ሁለት ባህሪ ምንና ምን ናቸው? ስጋና መለኮት ተዋህደዋል። መለያየት አይችሉም። እንኳን የተዋህዶ የሃይማኖት ጉዳይ እኛ እንኳን አንድ ነገር ብንቀላቅል መለሰን ለመለየት ይከብደናል። ታውቃላችሁ፣ ለምሳሌ አሁን ቡና፣ ወተትና ቡና ታቀላቅሉት ፈጽሞ ቡና ሊመስል አይችልም። አይደለም? ወተቱ አላ የወተቱ ነፃ ይኖራል። እንደ ወተትም ነጭ ሊሆን አይችልም። የቡናው መልክ አላ። ነገር ግን ወደ ነበረበትን መለሰው ቢባል ይቻላል? አይቻልም። አሁን የእግዚአብሔር ምስጢረ ሥጋዌ የመለኮትና የሥጋ ውህደት ዝም ብሎ እንዲሁ ስንፈልግ የምንለየው ወይም የምንከፍለው ሳይሆን የተዋሃደ ነው። መለየት አይቻልም። ስለዚህ በዚህ ቅዱስ መጽሐፍ ላይ እግዚአብሔር ከሙታን ከእንቅልፍ እንደሚነቃ ተነሳ ሲል ራሱ ኢየሱስ ክርስቶስ ነው። እግዚአብሔር
በዚያ በሐዋርያት ሥራ ላይ ደግሞ እግዚአብሔር አስነሳው ይለናል። አሁን የሞተው እዚህ ላይ ቅዱስ ጴጥሮስ ምን ይለዋል? ሞተ በሥጋ ወአሕዮ በመንፈስ። በሥጋው ሞተ፣ በመለኮቱ ግን ምን አለ? ሕያው ሆነ ይለናል። አሁን እዚህ ላይ እግዚአብሔር አስነሳው ሲል የእግዚአብሔር ልጆች ትርጉሙ ምናልባት ትንሽ ገብደድ ያለባችሁ ሐዋርያት ሥራ ላይ ያለው ነው። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። እግዚአብሔር ኢየሱስ ክርስቶስ ዓለምን በፈጠረበት ስሙ ቃል ወልድ እግዚአብሔር ወልድ ይባላል። ዓለምን ባዳነበት ስሙ ደግሞ ኢየሱስ ክርስቶስ መድኃኔዓለም አማኑኤል ይባላል። እኛም እኮ የተለያዩ ስሞች አሉን አይደል? ለምሳሌ አንድ ሰው አቶ ከበደ የሚባል ሰው ቢኖር ዶክተሬቱን ከሰራ በኋላ ዶክተር ከበደ ነው የሚባለው አይደለም? አሁን ዶክተር ያስባለው 5 ዓመት ወይም 6 ዓመት የሰራው ስራ አይደለም? ክርስቲያኖች ኢየሱስ ክርስቶስን አሁን እግዚአብሔር የሚለውን ስሙን እየነጠቀው አይደለም። ኢየሱስ የሚለው ስም በሰው ልጆች ማዳን ላይ የሰራው ስራ ኢየሱስ እንዲባል አደረገው። ግልጽ ነው የምላችሁ። ስለዚህ እግዚአብሔር አስነሳው ማለት ሰው መሆኑ ስጋው እንዲሞት አደረገው፣ እግዚአብሔርነቱ ደግሞ አስነሳው ማለት ነው። አመስግኑት። አሁን ሌላ እግዚአብሔር አስፈልጎት አይደለም። ሰውነቱ እንዲሞት አደረገው፣ እግዚአብሔርነቱ ደግሞ ምን አደረገው? እንዲነሳ አደረገው። ስለዚህ እንደተናገረ ምን ብሏል? አለመላኩ እንደተናገረ ምን ብሏል? ራሱ ተናገረ። እነሳለሁ ብሎ ተናገረ፣ ራሱ ተነሳ። ነቢያትም ተናግረውለት። ስለዚህ በዚህ ሰዓት ነው እንግዲህ ይሄንን ትንሣኤ ፍለጋ መቃብሩ ድረስ የመጡትን ሴቶች እስከ መቃብር ድረስ ፍቅር እስከ መቃብር ፍቅር እስከ ምን እስከ ምን? ይሄ ቃል እኮ እርግጠኛ ነኝ እንግዲህ አይደለም እግዚአብሔር ድርሰት አለ አይደል? ፍቅር እስከ መቃብር የሚል ይሄ ቃል የሚሰራው ለክርስቶስ ብቻ ነው። የሰውን ልጅ እስከ ሞት ድረስ የወደደ መቃብሩ ድረስ ሄዶ እኛን ከወደቅንበት ከተቀበልንበት ያነሳ ይሄ አምላክ ይሄ የፍቅር አባት ይሄ ጌታ ስለሞተ እነዚህ ሴቶች መቃብሩ ድረስ ሲሄዱ እነዚህ ሴቶች ለማጽናናት መልአኩ በመቃብሩ ላይ ቆመና አይዟችሁ ምን አትበሉ አላቸው። እና ሰው ክርስቲያኖች አሁን የክርስቶስ ስጋ የለም እዚህ ላይ መቃብሩ ላይ። መቃብሩ ባዶውን ነው። ለምንድን ነው መልአኩ እዛ ላይ ቆሞ የቆየው? ምን እየሰራ ነው? ክርስቶስ እኮ የለም አይደለም እንዴ? ተነስቷል እኮ። መቃብሩ ባዶውን ነው። አሁን ከፍቶ ነው የተቀመጠው መቃብሩ። ነገር ግን መልአኩ እዛ ቦታ ላይ ምን እየሰራ ነው? ምን እየሰራ ነው? ክርስቲያኖች ምን እየሰራ ነው? አንዱ ምስክርነት ነው። ሁለት ነው ዓላማው። ሁለተኛው ደግሞ እግዚአብሔርን ያመኑትን ሰዎች እግዚአብሔርን የሚፈልጉትን ሰዎች እግዚአብሔርን የሚፈሩና የሚያከብሩትን ሰዎች አይዟችሁ ብሎ ለመጠበቅ ነው። ምንድን ነው? ይታየን መልአክ እግዚአብሔር አውዶሙ ለለይፈርሁ ወያድኅኖሙ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸውማል? ምን ይላቸውማል? እግዚአብሔርን በሚያከብሩ ሰዎች ዙሪያ እግዚአብሔርን በሚወዱ እግዚአብሔርን በሚከተሉ እንደ እግዚአብሔር ፈቃድ ለሚኖሩ እንደ እግዚአብሔር ሐሳብ ለሚመላለሱ በእነዚህ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል። ምን ይላቸውማል? ስለዚህ የእግዚአብሔር መልአክ ቀድሞ ከሴቶቹ ቀድሞ በመቃብሩ ላይ የጠበቀው የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተነሳ ለመናገር ሲሆን፣ ሁለተኛው ደግሞ የሰው ልጆች ምን ለማለት ነው? ለመርዳት ነው። እግዚአብሔር አምላክ ሁላችንንም በመልአኩ አማካኝነት ይርዳን። አሜን። ዛሬ የመልአኩን መታሰቢያ ነው እያከበርን ያለ ነው አይደል? ይሄ መልአክ እንግዲህ ጊዜ የሚገድበው መልአክ አይደለም። ዘመን የሚሽረው መልአክ አይደለም። ታላቁ አለቃ በእርግጥ በዚህ
ወንጌሉ ላይ ስሙ አልተገለጠም። አባቶቻችን ሲናገሩ አንድ መልአክ ስሙ ካልተጠቀሰ ሚካኤል ነው ይላል። ምክንያቱም የመላእክት አለቃ ማን ስለሆነ? ሚካኤል ስለሆነ፣ ቅዱስ ሚካኤል ስለሆነ። ሁለት ከሆኑ ደግሞ ማንና ማን ናቸው? ለምሳሌ በዚህ በኦሪት ዘፍጥረት ምዕራፍ 19 ላይ ወደ ሰዶም ከተማ የሄዱት ሎጥን ከቤተሰቡና ከልጆቹ ጋር እንዲወጣ ያደረጉት ሁለቱ መላእክት በመሸ ጊዜ ሁለቱ መላእክት ወደ ሰዶም ገቡ ነው የሚለው አይደለም? እነዚህ ሁለት መላእክት ስማቸው አልተጠቀሰም። እንደ አባቶቻችን አስተምህሮ ግን የመላእክቱ አለቆች ቅዱስ ሚካኤልና ቅዱስ ገብርኤል። ስለዚህ የእግዚአብሔር መልአክ መጋቤ ብሉይ የተባለው ነቢዩ ዳንኤል ባለራእዩ ዳንኤል ታላቁ አለቃ ብሎ የመሰከረለት በቸርነት በርኅራኄ በገርነት የሰውን ልጆች በመርዳት እንደ እመቤታችን እንደ ቅድስት ድንግል ማርያም ርኅሩህ የሆነው መልአክ አልቦ ዘይትማሰለከ በልማደ ምሕረቱ ሳይል እንበለ ባሕቲታ እህትከ ማርያም ድንግል በቸርነት በታዛዥነት ከድንግል ማርያም በስተቀር የሚተካከለ የለም ብለው ሊቃውንቱ የደረሱለት። ይህች አይደለም ይሰግድ በብረኪሁ እስከ ይመጽእ ስርየት ለኃጥአን እግዚአብሔር ለኃጢአተኞች ይቅርታ አድርጌያለሁ እስከሚለው ድረስ መልአኩ ሚካኤል በእግዚአብሔር በዙፋኑ ስር ተደፍቶ ይቅር በልልኝ ብሎ እንደሚያማልድ ተጽፏል። እግዚአብሔር ልጆች እኛ እኮ ባለጠጎች እኮ ነን። አቤት የሀብታሙ የእግዚአብሔር ልጆች ምንም ይጎልብን ነገር አለ? እንደ ዘበኛ አንቀጥር ለቤታችን ቅዱሳን መላእክት ተመድበውልናል። እንደው የሚገርም ኮሮና ስንተኛ እንኳን ዝም ብለው እነሱ የሚጠብቁን እግዚአብሔር እኮ የሌሊትም የቀን ጠባቂ ያስቀምጦልናል። መልአከ ቃል የሚባለው ታውቃላችሁ አይደል? በሰፈር ቡና የሚፈላለት አይደለም፣ ዳቦ የሚቆረስለት አስራሽ ምቾ የሚባልለት አይደለም። ሙቃቤ ማለት አቀበ ጠበቀ። መልአከ ዑቃቤ ማለት ጠባቂ መልአክ ማለት ነው። እያንዳንዷን የምንሰራት ሁሉ መልካምን ብንሰራ ክፉን ብንሰራ ወደ እግዚአብሔር ሪፖርት የሚያደርግ ምን እንደሰራ እኛ የሰራነው በመስሪያ ቤታችን ደሞዝ የምንቀበልበት ብቻ እንዳይመስላችሁ። ሰማያዊ ስራችንን አቴንዳንስ አለ። ዛሬ ምን እንደሰራ ነገ ምን እንደምንሰራ ከየት እንዳመሸን እያንዳንዷ ነገር በሕይወት መዝገብ ትመዘገባለች። ያችናት ለውጤት የምታበቃን። እግዚአብሔር ሁላችንን ለውጤት ያብቃል። ስለዚህ ክርስቲያኖች እናንተስ ምን አትበሉ? ምን አትበሉ? ያው እንግዲህ እኛ መልአኩ የኛ ነው አይደለም? እግዚአብሔር የኛ ነው። የእግዚአብሔር የሆኑት ሁሉ የኛ ናቸው። ታዲያ የሚያስፈራ ምንድን ነው? ምንድን ነው የሚያስፈራ? የሚያስፈራ ነገርማ ይኖራል። እውነቴን አለማመናችን ያስፈራል። ከእግዚአብሔር ጋር አለመኖራችን ያስፈራል። ጥርጥራችን ያስፈራል። ታማኝ አለመሆናችን ያስፈራል። ለእግዚአብሔር ሕግ ተገዢ አለመሆናችን ያስፈራል። እንደ እግዚአብሔር ሕግ አለመኖራችን ያስፈራል። እርስ በርስ አለመስማማታችን ያስፈራል። ምክንያቱም በመሀል ላይ አንድ ካልሆን እግዚአብሔር ሊገኝ አይችልም። እግዚአብሔር አንድ ነው አይደለም? እኛ ብዙ ከሆነ ደግሞ እግዚአብሔር ከማንኛችን ጋር ይሆናል? ወደ ማንኛው ይሆናል? እግዚአብሔር ወገንተኛ አይደለም። እግዚአብሔር ጎሰኛ አይደለም። ታውቃላችሁ፣ እግዚአብሔር በክልል ቋንቋ የሚያምን አይደለም። እግዚአብሔር ውበት አይቶ የሚጠጋ አይደለም። እግዚአብሔር ገንዘብ ቆጥሮ ጠጋ የሚል አይደለም። እግዚአብሔር ዝናና ውበት አይቶ የሚጠጋ አይደለም። ይልቁንም በትቢያ ላይ በወደቁት ዓለም ፊቷን ባዞረችባቸው ሰዎች በረሷቸው ውስጥ እግዚአብሔር ይኖራል። ስለዚህ እግዚአብሔር ሊኖር የሚችለው በመካከላችን ሁላችንም በምን ስንኖር ነው ማለት ነው? በህብረት በፍቅር ስንኖር ነው። እነዚህ ሴቶች አይታችኋል አይደለ? ወደ መቃብሩ የሄዱት በጋራ አብረው ነው የሄዱት። አብረው ስለሄዱ ግን ምን አላቸው? እናንተስ ምን አትበሉ? እናንተስ ምን አትበሉ? እግዚአብሔር ልጆች ከእግዚአብሔር ጋር ከሆን የኛን የሚያስፈራን ነገር የለም። መከራው አያስፈራንም። ችግሩ አያስፈራንም። የጓዳችን አለመሙላት አያስፈራንም። ምናልባት ያቀረብነው ስጋዊ ጥያቄ መልስ ባለማግኘቱ አያስፈራንም።
እግዚአብሔር ለጥያቄያችን መልስ የሚጠጥበት ጊዜ ስላለ፣ እግዚአብሔር ቋጠሯችን የሚፈታበት ጊዜ ስላለ፣ እግዚአብሔር የኑሯችን ቁልፍ ቦግ አድርጎ ከፍቶ ለኛ እንካችሁ የሚልበት ቀን ስላለ ትልቁና ዋናው ነገር እንደ ሴቶቹ እግዚአብሔርን ወደምናገኝበት ስፍራ በእምነት መሄድ ነው። ግልጽ ነው ክርስቲያኖች? እግዚአብሔርን ወደምናገኝበት ስፍራ። ስለዚህ እናንተስ ምን አትበሉ? ምን አትበሉ? እናንተስ ከእግዚአብሔር ጋር እንድንኖር እግዚአብሔር ይርዳን ክርስቲያኖች። ዘመኑ እግዚአብሔርን የምንፈልግበት ዘመን ነው። እግዚአብሔርን እየሰማችሁ እንደሆነ በጣም አምናለሁ። ጆሮአችሁን ብቻ ነው ወይስ ልባችንም ጭምር ነው እግዚአብሔር የሰጣችሁ? ልባችንም ጭምር ነው አይደል? በትክክል ልባችን ለእግዚአብሔር ከሰጠነው እግዚአብሔር አንድ ቀን ከባረከን ለዘላለም የተባረክን እንሆናለን። እግዚአብሔር የተመሰገነ። ክርስቲያኖች መባረክ ያለብን ታዲያ መቅደሱ ስንመጣ ብቻ አይደለም፣ ወደ ቤታችን ስንሄድም የተባረክን መሆን አለብን። አይሻልም? በስራ ቦታችንም የተባረክን መሆን አለብን። በመስሪያ ቤታችን፣ በማህበራዊ ህይወታችንም የተባረክን ሰዎች መሆን አለብን። በቤተሰባችን የተባረክን መሆን አለብን። በሃይማኖታችን በአጠቃላይ በምንኖርበት ሁሉ ምን አይነት ሰዎች መሆን አለብን? ምን አይነት መሆን አለብን? አብርሃም በከነዓንም በግብፅም የተባረከ ሰው ነበረ። ረሃብ አሰድዶት በስደት ላይ እያለም የተባረከ ሰው ነበረ። ሁሉ ነገር ሞልቶለት ያለፈ ያገደመውን እያበላ ድንኳን ሰርቶ ስላሴን እየተቀበለም የተባረከ ነበረ። የተባረከ ሰው በሁሉም ቦታ ላይ የተባረከ ነው መሆን ያለበት። እግዚአብሔር ሁላችንን ይባርከን። እነዚህ ሴቶች ክርስቶስ ትንሹን አበርክቶ በሚያበላበት ሰዓት ብቻ አይደለም የተባረኩት፣ በመቃብሩም የተባረኩ ነበሩ። አይዟችሁ ነው የተባሉት። ስለዚህ እግዚአብሔር ልጆች አይዟችሁ ምን አትበሉ፣ አይዟችሁ ምን አትበሉ። ክርስቶስ ሞትን አሸንፎ መቃብርን ባዶውን አስቀርቶ ጠላታችን ዲያብሎስን ወደ እንጦርጦስ አወርዶ እኛን የሰው ልጆች ወደ ገነት እንድንሻገር አድርጎናልና አይዟችሁ አትፍሩ። ይህ ብቻ አይደለም፣ እርሱ በስጋ ቢሞትም እናቱን የጸጋ እናት እንድትሆነ ሰጥቶናልና አይዟችሁ አትፍሩ። መላእክቱን እንዲጠብቁን በኑሯችን በሕይወታችን እንዲባርኩን ጠባቆች አድርጎ ሰጥቶናልና አይዟችሁ አትፍሩ። የእግዚአብሔር ልጆች የሀብታሙ እኛ የባለጠጋው የሀብታሙ የእግዚአብሔር ልጆች ነን። እግዚአብሔር እኮ ምን አይነት ሀብታም መሰላችሁ? ምኑን እንቆጥረዋለን? የእግዚአብሔር ሀብት የእግዚአብሔር ሀብት እኮ ካምፓኒ አይደለም። የእግዚአብሔር ልጆች ቸርነት እኮ ነው። እግዚአብሔር ይቅርታ እኮ ነው። እግዚአብሔር ቸርነት ዝም ብሎ ለሁሉም የሚፈልገው መስጠት፣ ጤና ለሚፈልገው ጤና መስጠት፣ አይን ለሚፈልገው አይን መስጠት፣ ሁሉንም ነገር መስጠት። በቃ ይሄ ቸርነት ነው የእግዚአብሔር ሀብት። ስለዚህ የእግዚአብሔር የሀብታሙ የባለጠጋው ልጆች ስለሆን እኛ ምንም የምንፈራበት ነገር ስለሌለን ሁሉም የእኛ ስለሆነ ዋናው ነገር ግን ከሀብታሙ አባታችን ከእግዚአብሔር ጋር መኖር ግድ ስለሆነ እግዚአብሔር ጋር እንድንኖር ራሱ ይርዳና። ሆነ በዚህ አይዟችሁ አትፍሩ። አይዟችሁ ምን አትበሉ፣ ምን አትበሉ። በደንብ ያዳመጣችሁ ነው የመሰለኝ በእውነት አይደለም። እግዚአብሔር ሰምተነዋል አይደለም። እንደው አንዳንዴ ስንመጣ ምን መሰላችሁ፣ እኔ በአንድም በሌላ መንገድ የምንወሰድበት አጋጣሚ ሊኖር ስለሚችል ስለምሰጋ ነው። ብዙ ጊዜ ያው በጉባኤያት ላይ እየቆምን እንናገራለን። አንዴ አስታውሳለሁ፣ አንዱ ተናጋሪ ዝም ብሎ እሱን አድማጮቹን ለመታዘብ ይመስለኛል እኔ ቁጭ ብዬ ልክ እንደናንተ እንዳሁኑ እየሰማሁ ነው ማለት ነው። አበበ በሶ በላ ብሎ ሲናገር ሁሉም ምንላል። አሁን አስተማሪው አድማጮቹን ለመታዘብ ነው፣ ግን እሱን የታዘቡ ሰዎች ደግሞ አሉ። በኋላ ለምንድን ነው ወለል ያላችሁ ብሎ ሲጠይቃቸው አይ እኛ እኮ አበበ በሶ በመብላቱ ሳይሆን እልል ያልነው ለአበበ በሶ ያበለውን አምላክ እያመሰገነ ስለዚህ እግዚአብሔር ልጅ ያው ስንመጣ ሁልጊዜም ቢሆን በእግራችን ብቻ እንዳንመጣ ለማሳሰብ ነው። ስንሰማ በዚች ክፉንም ደጉንም በምንሰማባት ጆሮ ብቻ ሳይሆን ከውስጥ ሌላ ጆሮ ስላለ በዚያም እንድንሰማ ለማስገንዘብ ነው። አይሻልም?
አረ እንደው ሌላ ምሳሌ ልንገራችሁና ትምህርት ልጨርስ። በዚህ ትኩረት እናደርግበት። ምክንያቱም በየቀኑ እንማራለን። በዚህ ሀገር በየቀኑ ባንችልም እንኳን በየሳምንቱም ራሱ በየቀኑ ነው። እንደው ሀገር ቤት ነው። እኔ በራሴ ያየሁት ነው የምነግራችሁ። ከቤተ ክርስቲያን መልስ እሑድ ነው ስንመለስ፣ ያው ከጎረቤት ሰብሰብ ብለው ሁለት እህቶች አሉ። ቡና እንጠጣለን። ቡና ስንጠጣ ያው እነዛ እህቶች ከቤተ ክርስቲያን ያረፈሉት ማለት ነው። ያው እርስ በርስ ቤተ ክርስቲያን ስለነበረው ፕሮግራም መነጋገር ጀመሩ። ምክንያቱም አሁን እኛ ስለቆየንበት እንግዲህ ያው ወደ ቤት ሄዳችሁ መቼም ስለዚህ ጉዳይ መነጋገራችሁ አይቀርም። ወይም እንዲቀጠን ያሉ ስራ ፈትቄስ ያን ጊዜ ወሰዱብን ወይም ደግሞ የመሰላችሁን ነገር ልትሉ ትችላላችሁ ብዬ ነው። እና እንዲህ ሴቶች አንደኛው አነሳችና አንቺ ይሽ ዛሬ ብርቱካን የለበሰችው ቀሚስ እንዴት እንደሚያምራየሽ አላየሁትም። ከዛ ቆየች ደግሞ የብሩኬ ልጆች እንዴት እንደሚያማምሩ አየሻቸው ዛሬ ቤተክርስቲያን አላየሁትም። አንቺስ የማርታ ባል በጣም አጭር ነው። ተቃይ ከዛ አላየውም ማለት ነው። ታዲያ ምን ነው ቤተክርስቲያን የሄድሽው? ቤተክርስቲያን የሚሄደው እንዴት ነው የሚለውን ትርጉም በዚህ መልኩ ስናየው ብዙ ጊዜ ያው መቼም ለማድነቅ ወይም ደግሞ የቀዳሹን ድምፅ ለመስማት አይደለም። መቼም ዓላማችን ወደ እግዚአብሔር ቤት ስንመጣ ከማን ጋር ለመገናኘት ነው? ማንን ለመስማት ነው? ማንን ለመስማት ነው? እግዚአብሔርን ሰምተን ከእግዚአብሔር ጋር ተገናኝተን የማንተዋወቅ ሰዎችም ደግሞ ከእግዚአብሔር ጋር በደንብ ተዋውቀን እግዚአብሔር ያዘጋጀልን መንግስተ ሰማያት ለመውረስ ነውና የምንመጣው። አይዟችሁ አትፍሩ። እስካሁን ሰዓት ድረስ በእውነት አክብሮ በሕይወት ጠብቆ ያስተማረን የመከረን የአባቶቻችን አምላክ ቸር የሆነው እግዚአብሔር የተመሰገነ ይሁን። እግዚአብሔር ሁላችንን ይባርከን፣ ደግሞ በሰላም ያድርሰን።